start saying ሰላም ተመልካቾች እንደምን አላችሁ? እኛ እግዚአብሔር ይመስገን ለዛሬ ያዘጋጀውላችሁ በግማሽ እርጎ በአንድ አቮካዶና በግማሽ ሎሚ ተዘጋጀ ቀላል ውህድ ነው። አቮካዶን እፈጫለሁ፣ ሎሚንና እርጎን አርጌ በደንብ አቀላቅለዋለሁ። ከዛ ይሄን የመሰለ ውህድ ይሰጠኛል ማለት ነው። በመቀጠል ጸጉሬ ለአራት ቦታ ከፋፍዬ በደንብ አርጌ እያበጠርኩኝ ያዘጋጀሁትን ውህድ ቆዳ ቆዳዬንና የጸጉሬን ጫፍ ፓርት ድረስ ቀባዋለሁ። በደንብ እያበጠራችሁ ቆዳችሁንና የጸጉራችሁን ሁሉንም ቦታ ማዳረስ ይኖርባችኋል በሁሉም ሳይዶች። ለቻናሌ አዲስ ከሆናችሁ ላይክ፣ ሰብስክራይብ እና ሼር ማድረጋችሁን አትርሱ። ከዛ እንደዚህ አድርጌ ሁሉንም የጸጉሬን ክፍሎች በደንብ አድርጌ ካዳረስኩት በኋላ በአንድ ላይ አድርጌ ሁሉንም በቆንጆ ሁኔታ ማሳጅ አደርጋለሁኝ። ማሳጅ ካረኩት በኋላ ጥምልል አድርጌ እነዚህ አሲዘውና ላስቲክ አረጋለሁ። ላስቲክ ካረኩኝ በኋላ ለአንድ ሰዓት ወይም ለሁለት ሰዓት ቁጭ አረጋለሁኝ። ከሁለት ሰዓት በኋላ እታጠበውና እንደዚህ አርጌ አራት ቦታ ከፋፍዬ እሰራዋለሁኝ። ከመስራቴ በፊት ግን በርጥቡ ያላችሁን ማንኛውንም ቅባት ቤት ውስጥ የምታገኙትን መቀባት ትችላላችሁ። እኔ ተጠቀምኩት ካሮት ኦይል እና ትንሽ ያለኝን ቤት ውስጥ ያለኝን ትንሽ ፈሳሽ ቅባት ደባልቄ ነው። እሱን በርጥቡ ከቀባችሁት በኋላ እንደዚህ አርጋችሁ ትሰሩታላችሁ። ስፔሻሊ ለምታጠቡ እናቶች በጣም ቆንጆ ውህድ ነው። የተበጣጠሰ ጸጉር ካላችሁ፣ የተሰባበረ ካለ ይሄ ነገር በጣም ይጠቅማችኋል። ተጠቀሙት፣ በጣም ቆንጆ ነው። ከዛ በኋላ በንጋታው ብታስይዙትም ካክስን ብትገቡት በጣም አሪፍና ጤናማ የሆነ ጸጉር ታገኙበታላችሁ ማለት ነው። ስለተከታተላችሁ አመሰግናለሁ። ባይ። We don't have to start the day yet.